እንደምትመለከቱት ይህ የዓለም ማፕ ነው። ከዚህ ከዓለም ማፕ ውስጥ ግብጽ የምትገኘው እዚች ጋ ነች። ይኸው እጅ ቀስት ያለችበት ቦታ ይሄ ግብጽ ነች። ሀገራችን ኢትዮጵያ ደግሞ ያለችው እዚች ጋ ሱዳንን አረፍ ብላል። ይኸው እዚች ጋ ስንመጣ ሀገራችን ኢትዮጵያ እናገኛታለን። ይቺ ሀገራችን ኢትዮጵያ ነች። አሁን ዋና ጉዳይ ስናይ ግብጽ እኛ ኢትዮጵያውያን ላይ ይህ ሁሉ መከራ የምታደርሰው ይህ ሁሉ ነገር የምትሆነው ለምንድነው ወደሚለው ነገር እንምጣ። እስቲ ጓደኞች፣ ዛሬ ግብጾች ያለ አባይ ምንም አይነት ህይወት እንደሌላቸው፣ አባይ ወንዝ ማለት ለእነሱ ትክክለኛ ህይወታቸው መሆኑን በደንብ በሚገባችሁ ቋንቋ ላሳያችሁ። ይህ የምትመለከቱት ይቺ ጥቁር ጥቁር ያለችበት የአባይ ወንዝ መሄጃ ነች። ይኸው እዚች ጋ ይዋት ይሄ ፓርት እንዳለ ከግብጽ አረንጓዴ የሚባል ፓርት ቢኖር እቺ አካል ብቻ ነች። አያችሁ፣ ይኸው ይሄ ነገር የዙሪያውን እንደዚህ አድርገን እንደዚህ አከበብን። መስመር ያለችበት ግብጽ ብትመለከቷት ምንም አይነት ነገር የምናየው ነገር የለም። ግን እዚች ጋ እንደዚህ ጎላ አድርገን ስንመለከታት ግብጽ ያለችው ይህን የአባይን ወንዝ ተከትላ ነው የምትኖረው። ይሄ የአባይ ወንዝ የአባይ ወንዝ ተከትላ ግብጽ ምን ታደርጋለች ብትሉ፣ አባይ ወንዝ ግብጽ ከገባ ሰዓት ጀምሮ ግብጽ በዚህ መልክ ምርት ታመርታለች። አይደለም ምርት አምርታ ከአገር ውጭ ኤክስፖርት ታደርጋለች። ይህ አረንጓዴ የምታዩት እዩት። አሁን እነዚህ እንደዚህ የምታዩቸው አትክልት ናቸው። ይህ ሁሉ ሰብል ነው። ይህ ሁሉ አባይን አሟጦተት ነው። ይህ ደግሞ በጣም የሚገርማችሁ ነገር አሁን የሚኖሩበትም አካባቢ ላሳያችሁ። ይኸው ለምሳሌ የግብጽ ከተማዎች ሰዎቹ ትንሽ ነው ሰፍረው የሚኖሩት። አያችሁ፣ በዚህ ልክ ነው ትንሽ ነው ሰፍረው የሚኖሩት፣ እንደዚህ ሰፍረው የሚኖሩት። አሁን ዋና ቁም ነገሩ ሳሳያችሁ፣ አሁን ይሄ ሁሉ አባይ ወንዝ ማለት እዚች ጋ ያለች አባይ ወንዝ ነች። አባይ ወንዝ ይሄኛው ነው። ይኸው ናይል ይላል እዚች ጋ ይዋል። ይህ የአባይ ወንዝ ነው። ይሄ አባይ ወንዝ ከኢትዮጵያ ተነስቶ ግብጽ ገብቶ ያው እዚህ ጋር የምታዩት እንደዚህ ውሃው ራሱ ነው የሚመስለው፣ ግን ውሃው አይደለም። በጣም መጥቶ ረጅም ቦታ ድረስ ያው እዚች ጋር አረንጓዴ ቦታ እዩ። አባይ መታ አቆራርጦ በዚህኛው አልፎ ነው ሜዲትራኒያን ባህር ሄዶ የሚጠልቀው ማለት ነው። ሜዲትራኒያን ባህርም ሲገባ ምንም የሚቀረው ነገር የለም። ይኸው በዚህ ልክ ይመጣል። እዚች ጋር መጥቶ እዚህ ውሃ ላይ ወይም እዚህ ጋር ይቀላቀላል። ዋለቀ። ግን እስከዚህ እስከሚመጣ ድረስ ደግሞ አሁን ኢትዮጵያ ላይ ምንም ወደ ኢትዮጵያ ሄደን ስናያት ይኸው ምንም የጥቁር ፓርቱ ሷል። ወደ ኢትዮጵያ ብንሄድና ኢትዮጵያ ሄደን ብንመለከት ግን ምንም አንድ የምናገኝበት ነገር የለም። ግን ግብጽ ከገባ ጀምሮ ይኸው አሁን ምሳሌ እዚች ጋር ልክፈትላችሁ። አሁን እዚህ ጋር አረንጓዴ ነገር ነው። አረንጓዴ እዚች ጋር አረንጓዴ ነገር ልክፈተው። በደንብ ክፍት አድርጌ ስከፍተው የምናየው ሰብል ነው። በጣም በሚገርማቸው ሁኔታ ይኸው ግብጽ አባይን ተንተርሳ በሁለቱም በቀኝና በግራ በኩሉ ነው ሰፍረው የሚኖሩት ሰዎቹ ራሱ የሚኖሩት። ይኸው አባዩ ናይል ያለችው እዚች ጋ ነች። ይሄ ናይል ወንዝ ነው። ሰዎቹ ናይል ወንዝ አካባቢ ዳር ላይ ይኖራሉ። ከዛ ውጭ ያሉባት አካባቢ በረሃ ነው። አያችሁ፣ በዛ መሀል ያለው እንዳለ ሰብል ነው። ይኸው እዚህ ጋር በደንብ ይታያችኋል አይደል? ይኸው ከአባይ ወንዝ ተንተርሰን ይኸው የአባይ ወንዝ ነው። አባይ ወንዝ ዳርና ዳር እነሱ በየትኛውም ለምንድን ነው አንደኛ ይህን የመረጡበት ምክንያት? አንደኛ ከዚች ከአባይ ከኢትዮጵያ የሚሄድ መሬት የሚወጣው ደለል መሬት እነሱ ይሄን ደለል መሬት እያወጡ የትወስዳሉ ይሄ መሬቱን ወደ ውጭ አውጥተው ይኸው አሁን ከዚህ ጋር ጀምሮ እስከዚህ ድረስ ይኸው የምናየው ቦታ ድረስ ሁሉ ሞልተውታል። ይኸው የሞሉት ቦታ ሁሉ በዚህ አይነት መልክ ሰብል ይዘሩበታል። እነዚህ ምርት አምርተው ከሀገራቸው አልፎ ለዓለም ነው ኤክስፖርት የሚያደርጉት። ከሀገራቸው አልፎ ለዓለም ነው። ይኸው እዩት፣ እንዳለ ሰብል ነው። የሚገርም ሁኔታ ይኸው እዚህ ጋር ትንሽ መኖሪያዎች መቀመጫ ምናምን ነው። ይህ ሁሉ የምትመሩት ፍራፍሬ ነው፣ የሌለ ነገር የለም። በየትኛውም በዓለም ደረጃ በተለይ አሁን ሳውዲ አረቢያ፣ ዱባይ፣ አረብ ሀገራት እዚህ ሀገር ውስጥ የምርት ሰብል ቦታ መሬት እንዳላቸው ነው። ይህም እነሱ የሚያደርጉት ምንድን ነው? ከአባይ ወንዝ ይወስዳሉ። ከአባይ ወንዝ አምጥተው ውሃውን ተጠቅመው አፈሩን አውጥተው ሸርሽረው እነሱ ምን ያመርጋሉ? ምርት ያመርታሉ ማለት ነው። ይኸው አባይ ወንዝ ይቺ ነች። ሰብሰብ ሳደርጋ በደንብ ይታያቸዋል ለበለጠ።
ይኸው አባይ በዚች እንደዚች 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 ትሄዳለች። ይኸው ቀስቷ በምትሄድበት ይኸው ይህ አባይ ነው፣ ይኸው አባይ ነው። ይህ ዳር የምታዩት ኢጅፕት ነች፣ አገር ነች። እጅ ኢጅፕት ሀገር ነች። እዚች ኢጅፕት ሀገር ውስጥ ይኸው ሰብሰብ ስናደርጋት ምንም በቃ ይኸው ኢጅፕት ይላል። እዚች ጋር ይሄ መስመሩ ይታያቸዋል በደንብ ብዬ አስባል። በዚች በአባይ ባህር ብቻ በሱ ብቻ ነው የሚቀመጡት። ከዛ ውጭ ባለው ምንም ነገር የለም። አሁን ወደ ኢትዮጵያ ሲመጣ ውሃው እዚች ጋር ሲመጣ አያችሁ፣ እዚች ጋር ሱዳን አልፎ ምናምን ሲመጣ ምንም የተመረተበት ነገር የለም። ውሃው እዚች ጋር ባዶ ነው። ወደ ኢትዮጵያ ሲመጣ አረንጓዴ አይደለም ሰብሰብ ሳደርገው። እነሱ ጋር ግን ሲሄድ እንዳለ በቃ ህይወታቸው የተመሰረተው በአባይ ነው። ምንም አሁን ይሄ አፈር ቀረ ማለት አሁን እዚች ጋር በተለይ እዚች ጋር አካባቢ ነው ይሁት። አሁን እዚች ጋር አካባቢ ትልቅ የሰብል በቃ የዓለም ሀገራት ማለት ብዙ የአረብ ሀገራት ምርት ሰብል የሚያመርቱባት ሀገር የሚያመርቱባት ቦታ እዚች ጋር ነች። ይኸው ይሄ አሁን ያጠቆቃችሁ የአረንጓዴ ኤሪያ ይሄ እንዳ የምትመለከቱት ሰብል ነው። ሶሪ ኔትወርክ በጣም ኮኔክሽን ኤሪያር ስለሆነ ነው። እስኪ ከፍት ብላይንድ የመሆን ነገር አለው እና እንደምታዩት በደንብ ይታያቸዋል። አሁን ይሄ ሁሉ አግሪካልቸር በቃ ሰብል ነው፣ ሰው የለው ምን የለው። እና ብዙ የአረብ ሀገራት የሰብል ማሳ ያላቸው እዚህ አካባቢ እንደሆነ ነው የሚነገረው። እዩት፣ ጥቅጥቅ ያለ ደን ነው የሚመስለው። እዩት፣ ይሄ ሁሉ አሁን ምንድነው አዝመራ ነው። ይኸው እዩት፣ በጣም ይታያቸዋል ብዬ አስባለሁ። ይኸው ይሄ ሁሉ አሁን እዚህ ጋር መንገድና ከመንገዱ ዳር ደግሞ ከአባይ የተወሰደ ውሃው ነው። ውሃውን በእያንዳንዱ በአቅጣጫ ነው የሚያስሉት። ይኸው አሁን እንዴት እንደሚያምሩ ይኸውት። አሁን ይሄ ቦታ ነው የሚመስለው፣ ስቴዲየም ነው የሚመስለው። ሰዎቹ እንደዚህ ይሰፍራሉ በትንሽ ቦታ። ከዛ በኋላ ይሄ ሁሉ ምርት የሚያመርቱት ይሄ ሁሉ የሚያመርቱት አባይን ተንተርሰው አባይ ላይ ነው። በቃ አባይ ከሌለ እነሱ የሉ። በቃ ይኸው ከፋፍለው ከፋፍለው አሁን ይኸው እያቸው እነሱ አሁን ከዚህ ውሃ ነው የሚወስዱት። ከዚህ ውሃ ካልወሰዱ እነሱ ምንም አይነት ህይወት አይኖራቸውም። ሶ ስለሆነ እነሱ ያላቸው አማራጭ አባይና አባይ ስለሆነ ነው ይህ ሁሉ ጫና የሚፈጥሩብን እንጂ ይናክል። እኔ አንዳንድ ጊዜ እውነትም ተስፋቸው ነው በቃ እኔ እንደዚያውን ቆም ብዬ ሳስበው ከዚህ ውሃ ውጭ ተስፋ የላቸው። ይኸው አባይን እዩዋት በደንብ ይዝች ጋር ይኸው፣ ይሄ አባይ ወንዝ ነች። እቺ ይኸው፣ እቺ አባይ ወንዝ ነች። ይኸው ናይል ሪቨር ይላል። ይኸው ይሄ ናይል ሪቨር ነው። ይህ ውሃው ነው፣ ደለሉ ነው። ደለልና ውሃው ነው። እዩት በደንብ ስላሰፋው ነው። ግን ከውሃው ዳርዳር ያለው ምንድን ነው እንዳለ አፈር ነው። በቃ ወጣም በለና ላሳያችሁ። አሁን እዚች ጋር ይኸው ከዚህ አውጥቶ እዚች ጋር ያለሙበት ቦታ ነው። ይኸው ይሄ ሰብል ነው እንዳለ። ለበለጠ ስሪዲ ማፕ ካላችሁ ስሪዲ ማፕ ላይ ኮምፒውተሬ ላይ ነው ዙም አድርጌ እያሳየዋችሁ ያለሁት። ስሪዲ ማፕ ካላችሁ በደንብ ናይል በኢጅፕት ያለው ነገር ወይም ኢጅፕት ሶር ብላችሁ ብታዩት ለበለጠ ታዩታላችሁ። እዩት በቃ ይሉ እዩ ወጣ ስንል ይሁት። አሁን ይሄ አፈር ከአባይ ትንሽ ራቀ ሲሉ ወደዚህ ሲመጡ የለም፣ በቃ ባዶ ነው። አገራቸው በረሃ ነች። ምንም በቃ እዩዋት። ይኸው ሰብሰብ አድርጌም ባሳያችሁ ምንም ነገር የላትም፣ በቃ በረሃ ነች። አያችኋት? እዚች ጋ አሁን ይኸው አረንጓዴ ሰፈር፣ አረንጓዴ ሰፈር፣ አረንጓዴ ሰፈር፣ አረንጓዴ ሰፈር። ይሄ ምንድን ነው? ይሄን አባይን ተንተርሰው ከአባይ ግራና ቀኝ የአመረቱባት ነው። አሁን ይኸው እዚህ ጋር ሰብል የተነሳበት ቦታ ነው፣ የተነሳ ሰብል ነው። አሁን ይሄ አፈር እዛ ግብፅ ላይ እንደዚህ አይነት አፈር የለም። እዚህ ጋር ለምርት የሚሆን አፈር የለም። የግብፆች አፈር ምን አይነት ነው ብትሉኝ፣ ይኸው አባይን ከአባይ አፈር አውጥተው ያላለሙበት ቦታ ሄደን ስንመለከተው እዩት። ይሄ ነው ዶስ ነው፣ በቃ እንዳለ እንዳለ አሸዋ ነው በቃ እንዳለ አሸዋ። ይኸው ዙሪያውን ተመልከቷል፣ አሸዋ ምንም ነገር የለም። አሁን ይሄ ራሱ ያው ትንሽ አረንጓዴ አረንጓዴ የምታይዋት ቦታ ሁሉ እንዳለ ያው ከብሉ ናይልም ይጠቀማሉ። ብሉ ናይልም እነሱ ጋር አለ፣ ናይልም አለ። ሁለቱም ያው ይገናኛሉ። ተገናኝተው ነው በዛ አብረው የሚሄዱት። እነሱ ከዚህ ከኢትዮጵያ በሚሄድላቸው አፈር ነው ግብፅን አገሪቷ እየለማች ያለችው ማለት ነው። ይኸው ኢጅፕት የምትባል ሀገር እዚች ይቺ ሀገር ነች። አገሪቷ ላይ ብትከፍቱ ከተማዎቹ ብትከፍቱ እንዳለ በቃ በረሃ ነው። ያው ሌሎች ቦታዎች ከፍቼ ሳሳያችሁ መሀል ከተማዎቻቸው ላይ እንኳን ብትገቡ ምንድነው የሚታየው? ይኸው በረሃ ነው፣ አሸዋ ነው፣ ምንም ነገር የላቸው።
ስለሆነ እነሱ ምንም ነገር ቢያደርጉ እኔ አልፈርድባቸውም ነው ብዬ ማስበው። ምክንያቱም ቆም ብዬ ሳስበው እነሱ ያላባ ህይወት የላቸውም። ግን በጣም ይገርማችሁ ግን እነሱ ከራሳቸው አልፎ በአባይ ላይ ለሌሎች ሀገሮች ኤክስፖርት ያደርጋሉ በዚህ መልክ። እኛ ጋር ኢትዮጵያ ግን እንደዚህ አይደለም፣ የዚህ ሩዋ አልተሰራበትም። እነሱ ከኛ በወሰደ አፈር አፈሩን ምድራቸው ላይ ዘርግተው ይህን የመሰለ ሰብል አምርተው እንደዚህ ሆኖ ይኖራሉ። ሉክ እስቲ ፋርሚንግ ያልሆነ ኤሪያ ሄዱ፣ ፋርሚንግ ያልሆነ ኤሪያ ሄዱ። አሁን ኢትዮጵያ ሄደን ናይልን ብንመለከተው ምንም ነገር የላትም። እስቲ ኢትዮጵያ እንሂድና ትንሽ ዞር ኢትዮጵያ ላይ ላያሳያችሁ። እቺ ነች ያው እቺ አያችኋት አይደል? እቺ እቺ ሀገራችን ኢትዮጵያ ስመጡ ባይዘወይ በተፈጥሯ ያው አረንጓዴ ነች። በጣም የታደለች ሀገር መሆኗን ታስታውቃለች ሀገራችን። አዲስ አበባ ይኸው ናይልን በዚህ በሱዳን አድርጋ ነው የምትመጣ። ያው እዚች ጋ ይሄ ናይል ሪቨር ነው። ያው እዚች ጋ ይታያችኋል ብዬ ተስፋ አድርጋለሁ። ያው በቃ እኛ ጋር ስንመጣ እንደዚህ አረንጓዴ ነው። በቃ ናይል እኛ ጋር ስንመጣ ውሃው ነው የሚሄድ፣ ውሃው ነው የምናየው እንጂ ሉክ በቃ ዳር ዳሩ ላይ ምንም ነገር የለም። በቃ ዳር ዳሩ ላይ ይኸው ዝም ብሎ የበቀለ እንትን ነው። እዩት እዩት፣ ዳር ዳሩ ላይ ምን አለ? የበቀለ አፈሩ ይኸው አረንጓዴ ሆኖ ዳር ዳሩ የበቀለ ባህር ዛፍ፣ አትክልት፣ እጽዋት ምናምን እንጂ ከዛ የዘለለ ነገር ምንም ነገር የለውም። እዩት በቃ እንደዚህ ነው የኛ ከኢትዮጵያ ሲሄድ እንደዚህ ነው። እንደዚህ ሆኖ የሚሄደው እነሱ ጋር ሲሄድ እኮ ከለሩ ሙሉ አይቀይራ። ምክንያቱም አፈሩን እንዳለ እኛ ጋር አሁን የደለል አፈር ይዞት መሄድ ነው። እነሱ ጋር ሲሄድ አፈሩ ምናምንም አይኖርም። ጓደኞቼ ስላዳመጣችሁና ስለተከታተላችሁ እጅግ በጣም አመሰግናለሁ። ሰብስክራይብ፣ ላይክ፣ ኮሜንት፣ ሼር ማድረጋችሁ እንዳዘነጉ። ቪዲዮውን ላይክ አድርጎ ከወደዳችሁት ግብጽ ያለችበት ሁኔታ ይህ ይመስላል። ግብጽ ወዳ አደለን ከኢትዮጵያ ጋር ጦርነት ምናምን እያለች ያለችው አይደለም። ጦርነት ምንም ብታደርግ ያው ያላት አማራጭ የላትም። ያው የአባይን ተንተርሳ ነው ዙሪያ ከዚህ ጀምሮ ያው ዙሪዩት ከዚህ ጀምሮ ያው እንዳለ አበቃ የሚኖሩት በዚህኛው በአባይ ውሃ አጠገብ ብቻ ነው። ይሁን በጣም ተረድታችሁኛል ብዬ ተስፋ አደርጋለሁ። ካን ዩ ሲ ያው ናይል ናይል ሚንስ ያው ናይል ውሃው እዩት። ያው የናይል ውሃ ዳርና ዳር እዩት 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 ሰብሉን እዩት ምርቱን እዩት። ይኸውሉ ኢጅፕት ነው። ያው ይሄ በግራ በቀኝ በኩል ነው። ይሄ በግራ በኩል ደግሞ እዩት። ያው ይሄ ናይል ወንዝ ነው። ይሄ ናይል ወንዝ ነው። ያው በዚህ በኩል እዩት። ያው በዚህ በኩል በቃ ይሄዳል ይሄዳል። ይሄ ሁሉ መሬት የኛ መሬት ነው። እዚህ ጋር የሚያነጥፉት ማለት ነው። የእነሱ ሀገር መሬት እንደዚህ ቢያለሙበት ምንም ነገር የለም፣ አይሰጥም። እዚህ ጋር የተወሰነ የሚኖርበት ነው። ይኸው ከዚህ ጋር ወጣ ሲሉ ይኸው ወጣ ሲሉ ልክ ከአባይ ትንሽ ራቅ ሲሉ ቤታቸው እዚህ ጋር ምንድን ነው የሚጣ አሸዋ ነው የሚመጣው። ይኸው አሸዋ የእነሱ መሬት እንደዚህ አይነት መሬት ነው። ግን አሁንም ወደዚህ እየመጡ ነው። እዚህ ጋር እያነጠፉ ነው። ይህም እዚህ ጋር ይኸው እዚህ ጋር አሁን ብዙ የነጠፈ ቦታ አይደለም፣ አፈር አላነጠፉበትም። ይህ ሰፈር ማለት ነው። እዛ ጋር ይኸው አያችሁ፣ በደንብ ያነጠፉበት ቦታ እዩት። በጣም ግሪን ነው፣ በጣም ግሪን ነው። እና አባይን እንደዚህ ነው፣ በግራም በቀኝም እንደዚህ ነው እነሱ የሚያመርቱበት። እንደዚህ ያመርተውበት ይኸው የግሪንላንድ የምታዩት ሁሉ የምታዩት ነው። ጓደኞች አመሰግናችኋለሁ። ያው አንዳንድ ጊዜ ከጠቅላላ እውቀት እናካፍላችሁ። ያው ስለ ሀገራችንም አንዳንድ ነገር ማወቅ ስላለብን ነው። መልካሙን ሁሉ ተመኘሁላችሁ። ባይ ቸርነት ነበርኩ።